የዛሬው ቪዲዮአችን ደግሞ የሚሆነው እንዴት አድርገን አፐር ኬዝ እና ሎወር ኬዝ እንደምናስገባ ይሆናል። ለምሳሌ ይሄው እዚህ ጋር እንዳለው እዚህ ጋር የፈለግነው ቴክስት ስናስገባ ይሄን ቴክስት እንዴት አፐር ኬዝ እንደሚያደርግ ይኸው እንደምታዩት ሁሉም አፐር ኬዝ ሆነዋል። እንዲሁም ሎወር ኬዝን ስንነካ ደግሞ ይኸው ሎወር ሆነዋል። ማንኛውንም ጽሑፍ ብናስገባ አፐር እና ሎወር አድርጎልን ይሰራልናል ማለት ነው። ለምሳሌ ይኸው እንደምታዩት ነው ሎወር አፐር ያደርጋል። እንዴት እንደዚህ አይነት እንደምንሰራ እናያለን። ስኬቸርን በመጠቀም ወደ ስኬቸራችን እንሄድና ክሬት አወርቅና አፕሊኬሽን እናያለን ማለት ነው። እሺ በመቀጠል እዚህ ጋር ሊነር ቨርቲካል እናስገባለን። ሊነር ቨርቲካሉን ሼፑን እናስተካክለዋለን። ይህም በመቀጠል ግራቪቲውን ሴንተር ሆሪዞንታል እና ሴንተር ቨርቲካል እናድርገው። ኤዲት ቴክስት የሚለውን ከኦብጀክት ውስጥ እናስገባለን። ይህንንም ትንሽ ማች ፓረንት ላድርገው። በመቀጠል ሁለት በተኖች ያስፈልጉናል። ሁለት በተኖች እናስገባለን ማለት ነው። ለበተኖች ውስጥ ለመለየት እንዲያመችን ስም እንስጣቸው። እሺ አሁን በመቀጠል ኢቨንት ላይ ሄደን ከዛ በፊት እቺን ትንሽ ቴክስት ሳይዟን እናስተካክለው። ቴክስት ሳይዟን ሻውናት ነው። እዚህ ጋር ይሄኛውን ሂንቱን መቀየር እንችላለን። እዚህ ጋር ያለውን እኛ ሰርች እንዲል ማድረግ እንችላለን። ፊልም ማድረግ እንችላለን። እዚህ ጋር ቴክስት ብቻ አደርገዋለሁ እኔ። ይሄን በመቀጠል ቪው የሚለው ውስጥ እንገባና ይኸውና በተኖች አሉ እና በተኗን መተን እዚህ ጋር ቫሪያብል የሚለው ብሎክ ላይ አድ ብሎክ እናደርጋለን ማለት ነው። ስትሪንግ የሚለው ላይ እናደርግና አድ ብሎክ እናደርጋለን። የፈለግነውን ስም መስጠት እንችላለን። እሺ እና እንፈልገው ብሎክ እዚህ ጋር አድ እናደርጋለን። እቺኛውን ታስፈልገናለች። እቺኛውን እናውጣለን። በመቀጠል ቪው ላይ እንሂድና ሴት ቴክስት ኤንድ ጌት ቴክስት የሚለውን ሁለቱን ኮምፖነንት ያስፈልጉናል። ሁለቱን ኮምፖነንት እንወስዳቸዋለን እና ይሄ በመቀጠል ኦፕሬተር የሚለው ላይ እንሄድና ይሄ በተኗን ምን ነበር ያልነው ማለት ነው ማስታወስ አለብን። ወይ ደግሞ አይዲውን መቀየር እንችላለን። እዚህ ጋር ያለችውን አይዲ ቀይረን እንዳይረሳ ማድረግ እንችላለን። በተኗን ይመስለኛል አፐር ኬዝ ነው ያለው። ስለዚህ ቱ አፐር የሚል እዚህ ጋር እንፈልጋለን። ይኸውና ይሄን ብሎክ ቱ አፐር የሚለውን እንወስዳለን። አሁን እንገጣጥማቸዋለን ማለት ነው። ይሄኛውን ይሄን ሴት ቴክስት የሚለውን እዚህ ጋር እናደርገዋለን። ጌት ቴክስት የሚለውን ከላይ እናደርገውና ከዛ ይሄንን ቱ ኬዝ ለምትለዋ ሴት ቴክስት አንድ ላይ እቺን እዚህ ካደረግን በኋላ ሰሌክት እናደርግላቸዋለን። ኤዲት ቴክስት እንለዋለን። እዚህ ጋር ዲስታንስ ስትሪንግ ነው። እዚህ ጋርም ኤዲት ቴክስት እንለዋለን ማለት ነው። ይሄን ጨረስን። አሁን በተንቱንም በተመሳሳይ መልኩ እንሰራለን ማለት ነው። በተንቱ ላይ እንገባና እንዳሁኑ ሁለቱም ብሎክ እንወስዳለን። ኦፕሬተር ላይ እንሂድና ይሄን ደግሞ ሎወር ኬዝ ስላለን ዱላ ሎወር ኬዝ የምትለዋን ይኸው እዚህ ጋር አለች። እሷን ብሎክ እንወስዳታለን። ዜን ቪው ላይ እንሂድና ሴት ቴክስት ኤንድ ጌት ቴክስት የሚለውን እንወስዳለን። አሁን አንድ ላይ ሁሉም እናያይዛቸዋለን ማለት ነው። እሺ ሰሌክት እናደርግላቸዋለን። እሺ አሁን አድ ኮምፓት ላይብራሪ ላይ እንሂድና አፕ ኮምፓት ዲዛይን የሚለውን ኦን እናደርጋለን። እንደዚህ አፕሊኬሽናችን እንሰራለን። በዚህ መልክ እንሞክረው ይሰራል። ይህን ቪዲዮ ከወደዳችሁት ላይክ እያደረጋችሁ እንዲሁም በዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እላለሁ። እንዲሁም ሀሳብ አስተያየት ካላችሁ በኮሜንት ቦክስ ማሳወቅ ትችላላችሁ። እሺ ኢንስቶል እንለዋለን። አፕሊኬሽናችሁ ሙሉ ፕሮሰስን ጨርሳችሁ ኤረር ካላችሁ ያው አፕ ኮምፓት ኤንድ ዲዛይን የሚለውን ኦን በማድረግ ኤረሩ ይጠፋል። ቀላል ኤረሮች እንደዚህ አልሰራ ካላችሁ አፕሊኬሽን ሰርታችሁ ነው። ኮዶችን ስትገጣጠሙ ግን ኤረር ካለው አይሰራም። ይሄ እሺ አሁን ቼክ ማድረግ እንችላለን። ያው እነዚህ
አፐር ስናደርግ ያው አፐር ሆኗል። እንዲሁም ላወር ያው ይህን የመሰለ እንደዚህ አይነት ፊቸር አፕሊኬሽናችን ላይ መጨመር እንችላለን ማለት ነው። የዛሬ ቪዲዮአችን ይሄ ነበረ። አመሰግናለሁ።